ጤና ይስጥልኝ ከኢሳት አዲስ አበባ ስቱዲዮ የሰዓቱ ዜናዎች ይጀላችሁ ቀርብ ያለው ከዜናዎቹ ጋር እዮብ ደምቀ ነኝ። በኢትዮጵያ ባለፉት 24 ሰዓታት ውስጥ 131 ሰዎች የኮሮና ቫይረስ ሲገኙባቸው የአንድ ሰው ህይወት ማለፉን የጤና ሚኒስቴር አስታወቀ። የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ በፌስቡክ ገጻቸው እንዳሰፈሩት በአጠቃላይ በሀገሪቱ ቫይረሱ በመርመሪያ የተገኘባቸው ሰዎች ቁጥር 4663 ደርሷል። ሚኒስትሯ ከጠቅላላው የላብራቶሪ ምርመራ ውስጥ 26 10 ከጤና ተቋምና 16 ከማህበረሰብ በተወሰዱ ናሙናዎች በአስከሬን ላይ የተደረገ የላብራቶሪ ምርመራ መሆኑን በመግለጽ አንድ ናሙና ከማህበረሰብ የኮሮና ቫይረስ ተገኝቶበታል ብለዋል። በአጠቃላይ በሀገሪቱ ቫይረሱ የተገኘባቸውና ህይወታቸው ያለፈ ሰዎች ቁጥርም 75 ደርሷል ነው ያሉት ሚኒስትሯ። በሌላ መልኩ በትናንትናው ዕለት 84 ሰዎች 79 ሰዎች ከአዲስ አበባ 2 ሰዎች ከኦሮሚያ 2 ሰዎች ከትግራይና 1 ሰው ከደቡብ ክልል ያገገሙ ሲሆን በአጠቃላይ በኢትዮጵያ ከበሽታው ያገገሙ ሰዎች ቁጥር 1297 መድረሱን አስታውቀዋል። ሰኔ 15 ቀን 2011 ዓመተ ምህረት ህይወታቸውን ላጡ የአማራ ክልል ከፍተኛ አመራሮችና የፌደራሉ መንግስት ከፍተኛ የጦር መኮንኖች የመታሰቢያ ስነ ስርዓት ተከናወነ። በአዲስ አበባ ከተማ ቦሌ አካባቢ ከሩዋንዳ እስከ አትላስ ያለው መንገድ በጀነራል ሰዓረ መኮንን ስም የተሰየመ መሆኑን የአዲስ አበባ አስተዳደር ከንቲባ ኢንጂነር ታከለ ኡማ አስታውቀዋል። ተጨማሪ ያለን ሰኔ 15 ቀን 2011 ዓመተ ምህረት ህይወታቸውን ላጡ የቀድሞ የአማራ ክልል ከፍተኛ አመራሮችና ፍተኛ የጦር መኮንኖች መታሰቢያ የሰማዕታት ሐውልት ለማቆም የመሰረት ድንጋይ ተጣለ። የመሰረት ድንጋዩ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን፣ የአማራ ክልል ፕሬዝዳንት አቶ ተመስገን ጥሩነህና ሌሎችም የፌደራልና የክልል ከፍተኛ የሥራ ኃላፊዎች በተገኙበት ነው የተቀመጠው። ከመታሰቢያ ሐውልት ማቆሙ በኋላ የደም ልገሳና የችግኝ ተከላ ስነ ስርዓት ተከናውኗል። ባለፈው ዓመት ሰኔ 15 ቀን 2011 ዓመተ ምህረት በተፈጸመባቸው ጥቃት ለተሰውት የአማራ ክልል ከፍተኛ አመራሮች ዝክረ ሰማዕታት አንደኛ ዓመት የመታሰቢያ ስነ ስርዓት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በተገኙበት የተለያዩ ዝግጅቶች ተከናውኗል። በባህር ዳር ከተማ በተካሄደው በዚሁ ስነ ስርዓት ለተሰውት አመራሮች መታሰቢያ ሐውልት ለማቆም በርዕሰ መስተዳድሩ ግቢ የመሰረተ ድንጋይ ተቀምጧል። ስነ ስርዓቱ በክልሉ ፖሊስ ማርሽ ባንድ የታጀበ ሲሆን የሰማዕታቱ መታሰቢያ ቢልቦርድም ተመርቆ ተከፍቷል። በተጨማሪም ሰማዕታቱን ለመዘከር የአረንጓዴ አሻራ ቀንን ምክንያት በማድረግ በስማቸው የችግኝ ተከላ ስነ ስርዓት በርዕሰ መስተዳድር ግቢ ተከናውኗል። ከፍተኛ አመራሮቹ የሰማዕታቱ የቀብር ቦታቸው ላይ በመገኘት የአበባ ጎንጎን የማስቀመጥና የሻማ ማብራት ስነ ስርዓት አከናውነዋል። በቀጣይም የፓናል ውይይትና የደም ልገሳ ስነ ስርዓት ተካሂዶ ለሰማዕታቱ መታሰቢያ ስነ ስርዓት የወጣው ፕሮግራም ተጠናቋል። በዝክረ ሰማዕታት ስነ ስርዓቱ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህን ጨምሮ ሌሎችም የፌዴራልና የክልል ከፍተኛ አመራሮች እንዲሁም የሰማዕታቱ ቤተሰቦች ተገኝተዋል። የዛሬ ዓመት የክልሉ ርዕሰ መስተዳድር የነበሩት ዶክተር አምባቸው መኮንን በምክትል ርዕሰ መስተዳድር ማዕረግ የክልሉ ጠቅላይ አቃቤ ሕግ አቶ ምግባሩ ከበደና የርዕሰ መስተዳድሩ የሕዝብ አደረጃጀት አማካሪ አቶ እዘዝ ዋሴ በተፈጸመባቸው ጥቃት ሕይወታቸው ማለፉ ይታወሳል። በተመሳሳይ ዜና በአዲስ አበባ ከተማ ከንቲባ ጽፈት ቤት መረጃ መሰረት በንፋስ ስልክ ላፍቶ ክፍለ ከተማ ለተሰው ከፍተኛ አመራሮች መታሰቢያ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ከ1200 በላይ ችግኞች የተተከሉ መሆናቸውን ለማወቅ ተችሏል። የቀድሞው የኢፌድሪ ኤታማጆር ሹም ጀነራል ሰዓረ መኮንን የተሰውበት አንደኛ ዓመት ታሰቢያ መርሃ ግብር በአዲስ አበባ ከተማ በተከናወነበት ወቅት የኢፌድሪ ታማዦር ሹም ጀነራል ሰዓረ መኮንን ይኖሩበት ከነበረው ቦሌ አካባቢ በተለምዶ አትላስ ተብሎ ከሚጠራው መንገድ እስከ ሩዋንዳ አደባባይ ያለው መንገድ የዛሬ ዓመት በዛሬ ቀን ለተገደሉት የቀድሞው የኢትዮጵያ ጦር ኃይሎች ጠቅላይ ታማዦር ሹም ጀነራል ሰዓረ መኮንን ስም ተሰይሟል።
በቀጣይም በጀነራሉ ስም ሐውልት እንደሚቆምላቸውና በስማቸው ፓርክ እንደሚሰራም ተገልጿል። በፕሮግራሙ ላይ የአዲስ አበባ ከተማ መከተል ካንቲባ ኢንጂነር ታከለ ኡማ የአዲስ አበባ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ተስፋዬ በልጅጌ ጀነራል ሰዓረ መኮንን ቤተሰቦችና ጥሪ የተደረገላቸው እንግዶች ተገኝተዋል። በዚህ ወቅት ከሩዋንዳ አደባባይ እስከ አትላስ መብራት ድረስ ያለው መንገድ በስማቸው መሰየሙን የተናገሩት ኢንጂነር ታከለ ኡማ ከመሞታቸው ከሰዓታት በፊት በጋራ ችግኝ በተከሉበት ሩዋንዳ አደባባይ ላይ በስማቸው የመታሰቢያ ሐውልት ሊቆምላቸው እንደሆነ ገልጸዋል። ጀነራል ሰዓረ መኮንን ወታደር ሀገር እንጂ ብሔር የለውም የሚል አስተሳሰብ በሚያሰራዊቱን በተለያዩ ደረጃዎች ሲያገለግሉ እንደነበር ያስታወሱት መከተል ካንቲባው ጀግና ታሪክ እየሰራል ታሪኩም አይሞትም ሕያው ሆኖ ይኖራል ብለዋል። በመርሃ ግብሩ ላይ የተገኘው የጀነራል ሰዓረ መኮንን ልጅ ማአሾ ሰዓረ ባደረገው ንግግር ከጎናቸው ሆነው ላጽናኗቸውና በሐዘናቸው ጊዜ ከጎናቸው ላልተለዩ አካላት ዲዮም የከተማ አስተዳደሩ በጀነራል ሰዓረ ስም አደባባይ በመሰየሙ ምስጋናቸውን አቀርበዋል። ጀነራል ሰዓረ መኮንን ከ1969 ዓ.ም ጀምሮ በወቅቱ የነበረውን ስርዓት በመቃወም ትግሉን ከተቀላቀሉበት ጊዜ ጀምሮ ሕይወታቸው እስኪያልፍ ድረስ ከተራ ወታደርነት እስከ ኤታማዦር ሹምነት ድረስ ሀገራቸውን አገልግለዋል። በአማራ ክልል ላይ የተሞከረው መፈንቅለ መንግሥት ሙከራ ለማክሸፍ መመሪያ ሲሰጡ በነበሩበት ወቅት ከጓደኛቸው ጀነራል ገዛይ አበራ ጋር መገደላቸው በወቅቱ መዘገቡ ይታወሳል። በተመሳሳይ ዜና ሰኔ 15 ቀን የሚከበረው የትግራይ የሰማዕታት ቀን በዋዜማው ጧፍ የማብራት መርሃ ግብር የተካሄደ ሲሆን ሰኔ 15 ደግሞ የትግራይ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል፣ የክልሉ ምክር ቤት አፈ ጉባኤ አቶ ሮፋኤል ሽፋረ፣ የሰማዕታት ቤተሰቦችና ነባር ታጋዮች እንዲሁም የተለያዩ የአደረጃጀት ተወካዮች በተገኙበት በሰማዕታት ሐውልት የአበባ ጎንጎን የማስቀመጥ ስነ ስርዓት ተከናውኗል። መሆራን ስለታላቁ ወዳሴ ግድብ ለማስረዳት ጠለቅ ያለና ሳይንሳዊ ትንታኔ የምንሰጥበት ወሳኝ ጊዜ ነው አሉ የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም። ግድቡ የኔ ነው በሚል መሪ ሐሳብ በሀገር ውስጥና በውጭ ሀገር ያሉ መሆራን የተሳተፉበት ዌቢናር በአዲስ አበባ ተካሂዷል። ወይየቱን በነገግር የከፈቱት የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም አሁን ወቅቱ ስለ ህዳሴ ግድብ ትክክለኛ መረጃዎችን ሳይንሳዊ መንገድ ተከትለን ትንታኔ በመስጠት ዓለም አቀፉ ማህበረሰብን የምናስረዳበት ነው ብለዋል። እንደተባለው ለሁለተኛ ጊዜ ነው በአጭር ጊዜ ውስጥ በዚህ ርዕሰ ጉዳይ ላይ ሴሚናር ስናካሂድ። ሆኖም ቀድም እንዳልኩት ሁኔታዎች እጅግ በጣም በፍጥነት ተለዋዋጭ እርግጠኝነት የጎደላቸው በመሆኑ እኛም ከእግር ለእግር እየተከታተል ሳይንሳዊ ትንታኔዎች እና ትርጉሞችን መስጠት መረዳት ያስፈልጋል። ፊት ለፊት ካለው ትርጉም ጠረጴዛ ላይ ከሚታየው ግልጽ ትርጉም በተጨማሪ ጠለቅ ብለን ውስጠ ምስጢሩን እና ትርጉሙን መረዳት ያስፈልጋል። እንግዲህ በዚህ ምክንያት ዛሬ ይሄ ፕሮግራም ተዘጋጅቷል። ቀደም ክቡር ዶክተር ሳሙኤል እንዳነሳው ተሳታፊዎች ከተለያዩ ሴክተሮች ከተለያዩ የሀገራችን ክፍሎች ያሉ ነው የሚሆኑት። ከፍተኛ ትምህርት ተቋሞቻችን አመራሮችም በተለያዩ ቋንቋዎች ድምጻቸውን አሰምተዋል፣ ተከታትላቸዋል። ሶሊዳሪቲ መንፈስ ያላቸው ከሱዳን ከካርቱም ዩኒቨርሲቲ ፕሮፌሰር እንዲሁ መልእክት ሰጥተውናል። ከአሜሪካም ፕሮፌሰሮቻችን ከኛ ጋር በቅርብ የሚሰሩ በቡድን የተደራጁም በግልም እንደዚሁ ያላቸውን አቋምና ሐሳብ ግልጽ አድርገውልናል። ስለዚህ ከመቼውም ጊዜ በላይ ይሄ ጊዜ ሀገራችን ኢትዮጵያ ምሁራኗ ተመራማሪዎቿ ጠበቅ እና ወደ ውስጥ ገባ ያለ ትርጉምና ትንታኔ መስጠት ይጠበቅባቸዋል። እየሆነ ስላለው ነገር በአግባቡ መረዳት መፍትሄውንም ለማግኘት ስለሚጠቅም
አቋማችንንም ግልጽ ማድረግ ያስፈልጋል። በመድረኩ የህዳሴ ግድብ ግንባታና የድርድር ሂደቱን በተመለከተ ማብራሪያ ተሰጥቷል። የነሱ አስተሳሰብ ሱዳንና ኢጅፕት ካም በኋላ ያባይ በኋላ የምትጠቀሙት እኛ سنፈቅደላችሁ ነው የሚል በተለያየ አንቀጾች በተለያየ ዘዴ ወይም በቁጥር ወይም በህግ ለማሳለፍ ሙግት ያመጣሉ። ግዳሴ ግድም ሙሌት በነሱ የድርድር ሂደት ሆስቴጅ ነው ያረኩት መያዣ ነው ያረኩት እንጂ የሱ ጉዳይ አልቋል ክሊርድ ነው ሁሉም ተገንዘበውት እነሱም አንደርስታንድ አድርገውት ጨርሰናል። የአኗል ኦፕሬሽን ጋም የተገናኘው ዋናው የመለያየ ነጥባችን አሁን ያለው ሙሌቱ ሳይሆን አኗል ኦፕሬሽን በየአመቱ የውሃ አለቃቀቅ ስለወደፊቱ በየአመቱ የውሃ አለቃቀቅ ላይ ነው። እኛ የወደፊቱ የኢትዮጵያ የውሃ አጠቃቀም ባባይ ላይ ያለው ባገናዘበ መልኩ አባይ ውስጥ የደረሰውን ውሃ በድርቅ ጊዜ ሳትጎዱ መልቀቁን እንቀጥላለን ነው እኛ ምን ነው አይነሱ ቀደም እንዳልኳችሁ ካሁን በኋላ ግድቡ ውስጥ የሚገባው ውሃ ከፕሮጀክቶች ጋር ከላይ ካሉት ፕሮጀክቶች ጋር ስለሚገናኝ ሳንፈቅደላችሁ ወደዛ መንቀሳቀስ አትችሉም የሚል ነው። በመድረኩ የተሳተፉ የዘርፉ ተዋናያን ግድቡ የኛ ነው በማለት የድጋፍ አቋማቸውን አሰምተዋል። የሚሻለው ግብጽ ሌሎች አሁንም ስራውን ከመጓተት ሌሎች አገራት ጣልቃ እንዲገቡ ወይም ተቋማት ጣልቃ እንዲገቡ ወይም ሁሉ ነገር ወደ ጎን ትተው ፍትሃዊ ወደሆነ ድርድር መግባቱ የተሻለ አማራጭ አላት ብለን ነው የምናስበው። ያም ሆነ ግን እኛ ኢትዮጵያውያን መንግስታችን ስራችንን በተያዘው ጊዜ ሰሌዳ በተያዘው እቅድ ማናቸውም ስራ በማናቸው መንገድ ማንንም ሳናስፈቅድ ማንንም ጣልቃ ሳይገባ የማንንም ጫና የማንንም ነገር ሳንበገር ስራችን መከተልና ማከናወን አለብን ብለን ነው የምናስበው። ለዚህም ማህበራችን የኢትዮጵያ የግል ከፍተኛ ትምህርትና ቴክኒክና ሙያ ተቋማት ማህበር ከመንግስታችን ጎን እንደሚቆምና አስፈላጊውን ሁሉ ድጋፍ ለማድረግ እንደከዚህ በፊቱ ማለት ነው ዝግጁ መሆናችን ለመግለጽ እንወዳለን። እውነት ነው ግድቡ የኔ ግድብ ነው የእያንዳንዱ ኢትዮጵያዊ ግድብ ነው የሁላችን ግድብ ነው። አመሰግናለሁ። ዘገባው የሪፖርተራችን ጌራ ጌታቸው ነው። የኮቪድ-19 አንቲቦዲ የቀኘት ዳሰሳ ከሰኔ 15 ጀምሮ እስከ ሐምሌ 7 ቀን 2012 ዓመተ ምህረት ድረስ በአገር አቀፍ ደረጃ እንደሚካሄድ የጤና ሚኒስቴር አስታወቀ። ሚኒስቴሩ ባወጣው መግለጫ እንደገለጸው የምርመራው አይነት የኮቪድ-19 በሽታ ያለበት ሰው ላይ የቫይረሱን ለመለየት የሚረዳ የሞለኪውለር ምርመራ ነው። በማህበረሰቡ በተለይም ተጋላጭ በሆኑት የማህበረሰብ ክፍሎች ላይ ያለውን የበሽታ ስርጭት ለመረዳትና ምላሽ ለመስጠት የአንቲቦዲ ምርመራ ማድረግ አስፈላጊ መሆኑን መግለጫው አመልክቷል። አንቲቦዲ ማለት ሰውነት ለበሽታ በሚጋለጥበት ወቅት ለበሽታው ከተጋለጠ ከአንድ እስከ 3 ሳምንት ድረስ በሽታውን ለመከላከል የሚያመርታቸው የበሽታ ተከላካዮች ናቸው ተብሏል። በሰውነት ውስጥ የአንቲቦዲ መመረት በእድሜ በአመጋገብ ሁኔታ በመድኃኒቶች አጠቃቀም የበሽታው ከባድነትና ተጓዳኝ በሽታዎች ላይ እንደሚወሰንም ተገልጿል። በቤይሩት የሚገኙ ኢትዮጵያውያን የቤት ሰራተኞች በቤይሩት የኢትዮጵያ ኤምባሲ በራፍ ላይ ወድቀው በችግር እየተሰቃዩ መሆኑ ተሰማ። የኮሮና ወረርሽኝ በስፋት መሰራጨቱን ተከትሎ በቤይሩት የሚገኙት ኢትዮጵያውያን አሰሪዎቻቸው ገንዘብ ሳይከፍሉ ስለአባረሯቸው ኢትዮጵያውያን የቤት ሰራተኞች ከኤምባሲ በራፍ መውደቃቸውን ቢቢሲ ዘግቧል። ባለፉት 6 ወራት የቤይሩት ኢኮኖሚ 70% ማሽቆልቆሉን ተከትሎ በርካታ መካከለኛ ገቢ ያላቸው አሰሪዎች ሰራተኞቻቸውን በማባረራቸው የአገሪቱ ለስራ በስፍራው የሚገኙ የበርካታ ሀገራት የቤት ሰራተኞች ለከፋ ችግር መዳረጋቸውን ከዘገባው ለመረዳት ተችሏል። ከ100 የሚበልጡ ስደተኛ የቤት ሰራተኞች በኤምባሲው በራፍ ላይ ተጥለው እንደሚገኙ ቢቢሲ ዘግቧል። ይህ በእንዲህ እንዳለ በሊባኖስ የሚኖሩ ኢትዮጵያውያን በኢትዮጵያ ኤምባሲ ሰላማዊ ሰልፍ ማድረጋቸውና
የተለያዩ ጥያቄዎችን ማቅረባቸውን ለማወቅ በስፍራው የሚገኙ የኢሳት ወኪሎች መረጃውን አድርሰውናል። በዚህ ዙሪያ የተጠናቀረውን ልዩ ዘገባ በነገው የቀን ዜና እጎጃችን ይዘን እንመለሳለን። የኮሮና ቫይረስ ወረርሽኝ በአየር ትራንስፖርት ዘርፉ ላይ ከፍተኛ ጫናን ማሳረፉን ተከትሎ የኢትዮጵያ አየር መንገድ 1 ቢሊዮን ዶላር ገቢ እንዳጣ የአየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ገለጹ። የኮሮና ቫይረስ ዓለም አቀፍ ወረርሽኝ በአየር መንገዶች ታሪክ ታይቶ የማይታወቅ ቀውስ ማምጣቱን እንደሁም ከ90% በላይ የመንገደኛ በረራዎች መቆማቸውን ለቢቢሲ የተናገሩት ዋና ስራ አስፈጻሚው ያንን ተከትሎ ደግሞ ከየካቲት እስከ ሰኔ መጨረሻ ድርጅቱ መንገደኛን በማጓጓዝ ሊያገኘው ይገባ የነበረው ወደ 1 ቢሊዮን ዶላር ገቢን ሳያገኝ መቅረቱን ገልጸዋል። የአማራ ወጣቶች ማህበር ሊቀመንበር ወጣት አስናቀ መንገሻ ሰኔ 13 ቀን 2012 ዓ.ም ምረት መሸት ላይ በአዲስ አበባ መገናኛ አካባቢ መተባበር ህንጻ ላይ ካናቴራ ሳትሞ ሲወጣ በቅርብ ርቀት ሲከታተሉት ነበሩ በተባሉ የሲቪል ልብስ በለበሱ ሰዎች ተይዞ መወሰዱ ተዘግቧል። ወጣት አስናቀ በአዲስ አበባ ሾላ አካባቢ በሚገኘው በየካ ክፍለ ከተማ ፖሊስ መምሪያ ሾላ ማዘዣ ጣቢያ መታሰሩን ማረጋገጣቸውን ለወጣት አስናቀ ቅርበት ያላቸው ማኞች ተናግረዋል። በአካል ለማየትና ያለበትን የጤንነት ሁኔታን በተመለከተ ገብቶ ለመጠየቅና ለማወቅ በኮሮና ምክንያት ባለመቻሉ በእስረኞች መዝገብ ላይ ስሙ መኖሩንና በዚሁ የፖሊስ ጣቢያ መታሰሩን የፖሊስ አባላት እንደነገሯቸው እማኞቹ ጨምረው አስታውቀዋል። በጉዳዩ ላይ የአዲስ አበባ ፖሊስ ኮሚሽን ኃላፊዎችን አግኝተን ለማናገር ያደረግነው ጥረት ለጊዜው አልተሳካም። ግብጽ የምታደርገውን ወታደራዊ ጣልቃ ገብነት ለሉዓላዊነቴን ከመድፈር ለይቼ አላየውም ስትል ሊቢያ አስታወቀች። ግብጽ በምስራቃዊ ትሪፖሊ 450 ኪሎ ሜትር ርቀት ላይ በምትገኘው ሰርጥ ከተማ ያለው እንቅስቃሴ ለደህንነቴ አስጊ ነው በሚል በአካባቢው ወታደር ልታሰማራ መሆኑን ሊቢያ አስታውቃለች። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ሀገሪቱን በስተምዕራብ ከሊቢያ ጋር በሚያዋስናት ድንበር ላይ የሚገኝ ሰራዊታቸውን በጎበኙበት ወቅት ሰራዊቱ የግብጽን ደህንነት ለማስጠበቅ ለሀገር ውስጥም ሆነ ውጪ ተልእኮ ዝግጁ እንዲሆን መናገራቸው ይታወሳል። የአብዱል ፈታህ አልሲሲን ጎበኝት ተከትሎ በሊቢያ ይህንን በተባበሩት መንግስታት ድርጅት እውቅና ያለው የሊቢያ መንግስት የምክር ቤት አባል የሆኑት አብዱራህማን ሻተር ከእኛ ላይ እጃቸውን አንሱም በየመን የፈጸማችሁትን አሰቃቂ ድርጊት እንዳትደግሙት ሲሉ ነው በትዊተር ገጻቸው ላይ ያሰፈሩት። የውስጥ ጉዳያችን የኛ የሊቢያውያን ጉዳይ ብቻ ነው። የማንም ጣልቃ ገብነት አያስፈልገንም። ከዚያ ውጪ ግብጽ በቀጠናው መታደርጋውን ወታደራዊ እንቅስቃሴ ሉዓላዊነቴን ከመጣስ ላይ ይቻላዩም ማለቷን አልጀዚራ ዘግቧል። ከኢሳት አዲስ አበባ ስቱዲዮ የሰዓቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር እዮብ ደመቀ አብሬያችሁ ነበርኩ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።